سلام ወደጋሮች ለማላችሁ ሁላችሁንም በእግዚአብሔር ስም ሰላም ላለው ሰላም እግዚአብሔር ከሁላችሁ ጋር ይሁን ተናንት የሔኖክ ቪዲዮ ላይ አንድ ያገኘው ጥያቄ ነበረ የሔኖክ ካላንደር የጥቅምት ወር አልደረሰኝም ማውቅ ፈልጋለሁ ተብሎ የተቀመጠ ፖስት አለ እና በዛ አጋጣሚ ያው ማቀርብላችሁ ምንድነው ምናልባት መረጃው የሌላችሁ ከዚህ በፊት አቀርብላለሁ ዘኢትዮጵያ የሚባል ፌስቡክ ፔጅ አለ ማለት መጣቁ ሆነ ማለት ነው እንደዚህም ደግሞ ቴሌግራም አለ በርግጥ ያው መጠቀም አቁም ያለው ግን ቴሌግራም ላይም ራሱ ዘኢትዮጵያ ብለው ከፍቷል ማለት ነውና ልክ ወሩ ሊቀርብ ሲል የሚመጣው የወሩ ካላንደር በፊት የነበረው የባለፈው አመት ሙሉን ነበር ፖስት ያደረጉት ያመቱ ሙሉ ማለት ነውና ትንሽ ለማንበብ ለመረዳት በጣም ትንሽ ግርም ይል ነበር ያሁኑ ግን የሔኖክ ካላንደር አለ ከዛ ደግሞ የባህር ሐሳብ አለ ከዛ ደግሞ ከታች ደግሞ የፈረንጆቹ አለ ማለት ነው ስለዚህ ብዙም ግርታ አይፈጥርም ከላይም ደግሞ ያው ፈኞ ማክፈኞ በሔኖክ ከዛ ደግሞ በባህር ሐሳቡና በፈረንጆቹ አለ ያው አንድ አይነት ሆነ በዛ አለ ስለዚህ ምንም ግርታ በማይፈጥር መልኩ ተስተካክሏልና ወሩ ሊቀርብ ሲል ፖስት ያደርጉታል ማለት ነው ስለዚህ ፔጃቸውን ተከታተሉ ያሁን የጥቅምቱን ፖስት አደርግላችኋለሁ ግን የየወሩን የምትፈልጉ ልክ ወሩ ሊቀርብ ሲል ፖስት ያደርጉታል ማለት ነው ዘኢትዮጵያ ፌስቡክ ፔጅ ላይና እንደዚህም ደግሞ ዘኢትዮጵያ ተብሎ ቴሌግራም ግሩፕ ያው የተፈጠራለ ስለዚህ ዛ ላይ ፖስት ያደርግላችኋል ስለዚህ የምትመጡትን ወራቶች ከፈለጋችሁ ወደ ፌስቡክ ፔጅ አንዳንዶቻችሁ ትነግሩኛላችሁ ፌስቡክ እንደማጠቀሙ ስለዚህ ቴሌግራም እንዳማራጭ ሆነላችኋል ግን ፌስቡክ ሄዳችሁ መጠቀም ትችላላችሁ ማለት ነውና በኢትዮጵያ ብላችሁ ፎቶ ላይ ብትገቡ ይመጣላችኋል ምናልባት ወሩ ላይ 5 ቀን 6 ቀን ሲቀረው ወይም ደግሞ 3 ቀን ፖስት ይደረጋል ማለት ነው ስለዚህ ሄዳችሁ ከዛ ላይ አረዳችሁ መከታተል ቻላችሁ ማለት ነውና ከታችም ልክ በቤተክርስቲያን ላይ እንደሚደረገው በአላቶቹ እናም ይጻፋሉ ስለዚህ ዛም ላይ በአላቶቹ ተጽፈዋል ስለዚህ ግልጽ ነው በያስባለው ያ ነው ስለዚህ መረጃው የሌላችሁ ካላንደሩን የምትፈልጉ ግን አላገኘንም የምትሉ ምናልባት ደግሞ የፌስቡክ ፔጅ እንዳላችሁ ማታቆልት ነው ልቻላችሁ ቪዲዮ ብቻ የምትለቅ ሊመስላችሁ ይችላል ዩቲዩብ ላይ ብቻ ስለዚህ በፌስቡክም ፔጅ እንዳለና ዛ ፌስቡክ ፔጅ ላይ ነው ብዙ ጊዜ በዩቲዩብ እንኳን አይ ቲንክ አልፎ አልፎ እንጂ ብዙ ጊዜ ፖስት ያደርጉት አላየውምና ፌስቡክ ላይ ግን ወሩ ሊገባ ሲል ፖስት ይደረጋል ሄዳችሁ ከዛ ላይ ፎቶን ኮፒ ፔስት ዳውንሎድ በስልካችሁ አርጋችሁ ያው ማየት ቻላችሁ መጠቀም ቻላችሁ መጠቀም ነው የምትፈልጉ ማለት ነውና ስለዚህ ያው እንደመረጃ ነው ለሌላችሁ ማለት ነው ይሄ ነው ሐሳቤ ሰላም እግዚአብሔር ኮላችሁ ጋር ይሁን በሌላ ቪዲዮ እንገናኛለን ሰላም ነው